ታይም ቻናል ተከታታዮች ዛሬ ይዤላችሁ የመጣሁት በጣም አስገራሚና ድንቅ የሆነ አፕሊኬሽን ነው። ይህም አፕሊኬሽን ጥቅሙ በአካባቢያችን ያለውን ዋይፋይ ጎረቤትም ሊሆን ይችላል የትም ቦታ በአካባቢያችን ያለውን ዋይፋይ ሃክ በማድረግ ከኛ ስልክ ጋር ያገናኝልናል። እኛ የሚጠበቅብን ከስልካችን ፕሌይ ስቶር ሄደን አፕሊኬሽኑን ማውረድ ብቻ ነው። መጀመሪያ ስልካችሁ ላይ ፕሌይ ስቶር ትከፍቱና ፕሌይ ስቶር ከከፈታችሁ በኋላ ዋፕ ቴስተር የሚለውን ትጽፉና ሰርች ታደርጉታላችሁ። ከዛ ፍለፊት ከሚመጣላችሁ አንድ ፍለፊት የመጣውን አፕሊኬሽን ተነኩትና ኢንስታል ታደርጉታላችሁ። እኔ አንዴ ኢንስታል አድርጌዋለሁ። በጣም ብዙ ሚሊዮን ህዝብ አውርዶታል። ከዛም በኋላ ወደ አፕሊኬሽኑ እንሄዳለን ማለት ነው። አጠቃቀሙን አሁን አሳያችኋለሁ። በደንብ ተከታተሉ። አፕሊኬሽኑን እንከፍተዋለን። አፕሊኬሽኑን ከከፈትነው በኋላ ያው ፓስወርድ የሚነግረን ሩት ለሆነ ዲቫይስ ብቻ ነው። ያው የኔ ስልክ ሩት አልሆነም። ያው ፓስወርድ የኛ ካገናኘልን ሌላ ምንም አንፈልግም። ከዛም በኋላ አፕሊኬሽኑን ከከፈትነው በኋላ በአካባቢያችን ያለውን ዋይፋይ ስካን አድርጎ ያመጣልናል። ለምሳሌ እኛ አካባቢ ሁለት ዋይፋይ አለ። አንዱን ጎረቤት ያለውን ዋይፋይ ሃክ አድርጌ ላሳያችሁ። እዛ አንዱን ዋይፋይ እንነካዋለን። በማል ያው ማስታወቂያዎች ይገባሉ። ትንሽ አዝግ ነው፣ ያው ክሎዝ ማለት ነው። ዋይፋዩን ከነካነው በኋላ ማስታወቂያዎቹ ትንሽ እያዛጉኝ ነው፣ ክሎዝ እንለዋለን። ከዛም በኋላ አፕሊኬሽኑ ይሄን ይመስላል። እዛ የነካኑን ዋይፋይ እንዲያርጉ ያመጣልናል። ኔክስት እንለዋለን። ኔክስት ካልነው በኋላ ከስር ኮኔክት አውቶማቲክ ዊዝ ትራይ ኦል ፒንስ የሚለውን እንነካዋለን። ከዛም በኋላ ፒኑን ፈልጎ ያገናኝልናል። ከላይም ከስር ይነግራችኋል፣ ኮኔክት ይልላችኋል። ይሄውኛ እስከ 16 መጠበቅ የለባችሁም። 16 ማለት ቶሎ አይገናኝም። እስከ 5 ወይ እስከ 4 መጠበቅ ነው ያለባችሁ። ካልተገናኘ መድገም ነው። ይሄው እንደምታዩት ሰክሰስ ብሎኛል። ኦኬ እንለዋለን። ሄደን ዋይፋዩን ማገናኘት ነው። ዋይፋዩን ከከፈትነው በኋላ እንደምትመለከቱት ዋይፋዩን ኮኔክት አድርጎልኛል። ኦብቴኒንግ አይፒ አድሬስ እያለ ነው። ኮኔክትድ ብሎኛል ማለት ነው። በጣም የሚገርም አስደናቂ የሆነ አፕሊኬሽን ነው። እንድትጠቀሙት እመክራለሁ። አፕሊኬሽኑ ያው ሩት የሆነ ዲቫይስ ፓስወርድ ይነግራል። የኔ ግን ሩት ያልሆነ ዲቫይስ ነው። ስለዚህ ዝም ብሎ ማገናኘት ብቻ ነው። አሪፍ የቴክ መረጃን ይዤላችሁ እመጣለሁ። ሰብስክራይብ እና ላይክ ማድረግ